Hey guys, እንኳን ወደ YouTube channel-ዬ በሰላም መጣችሁ። ዛሬ በጣም በሚገርማችሁ ሁኔታ አይወሩ በጣም ይደብራል። This video የሚሆነው my day as a student. ቀኑን አንድ ላይ እናሳልፋለን። I hope ጥሩ ጊዜ ይሆነናል ብዬ አስባለሁ። ኦልሬዲ ቁርስ በልቻለሁ። ነገር ግን ፈተና እየመጣብኝ ስለሆነ የፈተና ሰሞን እንደመሆኑ መጠን ንባብ ላይ ያጥናው እየቸከልኩኝ ያለሁት። So, እስቲ ዛሬ አብረን እንጓዝ ብዬ አሰብኩኝ። I hope enjoy ታደርጉታላችሁ። I really want to grow በዩቲዩብ ቻናሌ ላይ grow ማድረግ ስለምፈልግ እና ብዙ የተለያዩ አዝናኝ የሆኑ ኢንትረስቲንግ የሆኑ ጥሩ የሆኑ ኮንቴንቶችን ስላዘጋጀው ያ እንዳያመልጣችሁ ቀጥታ ሰብስክራይብ የሚለውን በተን ብትነኩ በጣም ደስተኛ እሆናለሁ። ሶ ብዙ ከማወራ አብረን ብንጓዝ ይሻለኛል ብያ ዛሬ ላይብረሪ ነበር የዋልኩት እንደነገርኳችሁ ፈተና አለኝ ብዬ ስለነገርኳችሁ ይሄን ቪዲዮ ከመዝጋቴ በፊት አንድ ነገር ልነግራችሁ ፈልጋለሁ ላይክ lesson of the day ዛሬ አየሩ ከመነግራችሁ በላይ በጣም ያስጠላ ነበር ላይክ ያመናማ ነበር on top of that በጣም ቀዝቃዛ ነበርና it's like ተኝ የሚያስብል አይነት አየር ነበር ከዛ በተጨማሪ ደግሞ I was not really in the best mood ነገር ግን as much as possible ሁኔታው እንደዛ ቢልም እንደዛ ቢመስልም ከሁኔታው ልቄ መገኘት ስላለብኝ I have to motivate myself ራሴ motivate ማድረግ አለብኝ ምክንያቱም ማድረግ አለብኝ ማንበብ አለብኝ ምክንያቱም I have a goal ጥሩ የሆነ ነገር ላይ ለመድረስ በመጥፎ ሙድና በመጥፎ አየር ምክንያት ጥሩ የሆነ ጊዜ waste ማድረግ እንደሌለብኝ ተረዳውና I had a really great day ዛሬ በጣም ደስተኛ ሆኜ ነው የዋልኩት so I hope ይሄንን ተረታችሁታል ብዬ አስባለሁ መሽቷልና I have to sleep yes so በሌላ ቪዲዮ እስከምንገናኝ ድረስ በሌላ ብሎግ አይዲያስ እስከምንገናኝ ድረስ ቻው and ለዚህ ቪዲዮ ለዚህ ቻናል አዲስ ለሆናችሁ ሰዎች I would like to subscribe and long button ብትነኩልኝ በጣም ደስተኛ ሆናለሁ anyways bye Thank you.